ጥምር ጦሩ ወደ ኢንዱስትሪ ከተማ ኮምቦልቻም እየገሰገሰ ይገኛል። ዛሬና ትናንት በተደረጉት ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን አብዛኞቹ ጀሌዎቹ ሲደመሰሱ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል። አስቀድሞ ነጻ በወጡት በመስራቅ በመራብና በመሃል ግንባር በሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ሥራውን ጀምሯል። ያሸባሪ ህዋት ጀሌዎች በጠንካራው የወገን ጦር አይቀጡ ቁጣት ተከተው የተበተኑና የተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢውን እንዲጠብቅ ጀሌዎች እንዲማርክ እንቢያሉትን እንዲደመስስ የዘረፉትን ንብረትና ትጥቅ እንዳይወጣም እንዲያስቀር መንግስት ጥሪውን ያቀርባል። የመንግስት ኮሙኒኬሽን አገልግሎት ሰበር ዜናም በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን የተለያዩ ከተሞችን ከአሸባሪው ህወሓት ነጻ የማውጣቱንና በጥልቀት በመግባት የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩን ቀጥሏል። በዚህ መሰረት በጋሸና ግንባር ቀውዝባና ጭላ ከተሞችና አካባቢያቸው ከአሸባሪው ኃይል ነጻ የወጡ ሲሆን በኦሬይሉ ግንባር በተደረገው ኦፕሬሽን ደግሞ አጅባር ተንታና ዶባ ከተሞችና አካባቢያቸው ነጻ ወጥቷል። በተያዘም በከሚሴ ግንባር ማጀቴን፣ ጭረቲን፣ ከሚሴን፣ ርቄን፣ ወለዲን፣ አልቦኮ ከተሞችንና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማ ኮምቦልቻ እየገሰገሰ ይገኛል። ዛሬና ትናንት በተደረጉት ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን አብዛኛዎቹ ጀሌዎቹ ሲደመሰሱ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል። አስቀድሞ ነጻ በወጡት በመስራቅ በመራብና በመሃል ግንባር የሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ሥራውን ጀምሯል። የአሸባሪው ህዋት ጀሌዎች በጠንካራው የወገን ጦር አይቀጡ ቁጣት ተከተው የተበተኑና የተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢው እንዲጠብቅ ጀሌዎቹን እንዲማርክ እንቢያሉት እንዲደመስስ የዘረፉትን ንብረትና ትጥቅ እንዳይወጣም እንዲያስቀር መንግስት ጥሪውን ያቀርባል። የመንግስት ኮሙኒኬሽን አገልግሎት ሰበር ዜናም በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን የተለያዩ ከተሞችን ከአሸባሪው ህወሓት ነጻ የማውጣቱንና በጥልቀት በመግባት የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩን ቀጥሏል። በዚህም መሰረት በጋሸና ግንባር ቀውዝባና ጭላ ከተሞችና አካባቢያቸው ከአሸባሪው ኃይል ነጻ የወጡ ሲሆን በወረኢሉ ግንባር በተደረገው ኦፕሬሽን ደግሞ አጅባር ተንታና ዶባ ከተሞችና አካባቢያቸው ነጻ ወጥቷል። በተያያዘም በከሚሴ ግንባር ማጀቴን፣ ጭረቲን፣ ከሚሴን፣ ርቄን፣ ወለዲን፣ አልቦኮ ከተሞችንና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማ ኮምቦልቻ እየገሰገሰ ይገኛል። ዛሬና ትናንት በተደረጉት ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን አብዛኛዎቹ ጀሌዎቹ ሲደመሰሱ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል።